ሰላም ጤና ይስጥልኝ እንዴት ናችሁ? ዛሬ ደግሞ እንደዚህ የሚያምር ለየት ባለ መልኩ የሚዘጋጅ የጥብስ አሰራር ይዤላችሁ መጥቻለሁ። በጣም ቀላል ነው ግን በጣም ነው የሚጣፍጠው። ትወዱታላችሁ ብዬ ተስፋ አደርጋለሁ። ወደ አሰራሩ እንሂድ። በመጀመሪያ ቀይ የበሬ ስጋ በደቃቁ እንከትፋለን። በደንብ አድርገን እንደዚህ ደቀቅ አድርገን እንከትፋለን። ልክ እንደዚህ በደቃቁ ቆንጆ አድርገን ከከተፈን በኋላ አንድ ራስ ሽንኩርትና የተወሰነ ቃሪያ እንከትፋለን። በደቃቁ ነው እነዚህን የምንከትፈው። በመቀጠል ቅቤ መጥበሻችን ላይ እናደርጋለን። ቅቤ ሚጥሚጣ ጨው እንደምትፈልጉት መጠን መጠቀም ትችላላችሁ። እዚህ ጋር እኔ ወደ አንድ የሾርባ ማንኪያ የሚሆን ቅቤ ተጠቅሜያለሁ። ከዛ ሚጥሚጣ ጨምራለሁ 1 ማንኪያ፣ ኮረሪማ ግማሽ ማንኪያ የሚሆን ኮረሪማ ጨምራለሁ። ከዛ እነዚህ እናማስላለን። በመቀጠል የከተፍነውን ስጋ እንጨምርና በደንብ አድርገን እንጠብሰዋለን። ልክ በመታዩት መልኩ እያደረገን እንጠብሰዋለን። ፍርፍር ያለ እንዲሆንልን እንደዚህ ቶሎ ቶሎ ማማሰል አለብን። አለብዛ ጉብ ጉብ ብሎ ወፍራም ብቻውን ቁጭ ይልና ያስጠላል። ፈትፈት ያለ እንዲሆን ልክ እንደዚህ መታ መታ እያደረግን እያማሰልን እንጠብሰዋለን በደንብ አድርገን። ልክ እንደዚህ በደንብ ከተጠበሰ በኋላ ሽንኩርቱንና ቃሪያውን እንጨምራለን። ከዛ ይሄንን እናቀላቅላለን። ሽንኩርቱንና ቃሪያውን ከጨመረን ብዙ ማንጠብሰው ትንሽ ለብለብ እናደርገዋለን። ከዛ እዚህ ላይ ቀምሰን ያነሰው ነገር ካለ መጨመር እንችላለን። ቅቤ መጨረሻ ላይ 1 ማንኪያ እንጨምርበታለን። ሚጥሚጣም ጨውም ካነሰው እያየን መጨመር እንችላለን እዚህ ጋር። ከዛ በቃ እንደዚህ ሲሆን እናወጣዋለን። በጣም ቀላል ነው ግን በጣም ነው የሚጣፍጠው። በጣም ቆንጆ አሰራር ነው። ትወዱታላችሁ ብዬ ተስፋ አደርጋለሁ። ከወደዳችሁ ተሰርታችሁ መጠቀም ትችላላችሁ። አመሰግናለሁ። መልካም ቀን።